ሰላም ጤና ይስጥልኝ ክብራትና ክብራን የየኛ ወዳጆቻችን ወዳጆቻችን ሰማኑንና በሀገሪቱ ላይ እየተከሰተ ያለው የኮሮና ቫይረስን በተመለከተ የተለያዩ መገናኛ ብዙሃኖች ዘገባዎቻቸውን እያቀረቡ ይገኛሉ መቼም ኮሮና ቫይረስ ሀገራችን ላይ የሚያስከትለው አሉታዊ ተጽዕኖ እጅግ በጣም ከፍ ያለ እንደሆነ ይታወቃል እንግዲህ ይህን በተመለከተ ደግሞ መገናኛ ብዙሃኖች ከቁጥሮች በተጨማሪ ደግሞ እንዴት መከላከል ይቻላል በሚለውም ዙሪያ እያቀረቡ እንደሆነ ይታወቃል እኛም የ ወዳጆች ዛሬ ከኮሮና ቫይረስ ደግሞ ወጣ በማለት እንዳው ትንሽ ዘና ሊያረጋችሁ የሚችል ራሳችንን ወደ ራሳችን ህይወት ሊመልስ የሚችል የአፕል መስራቹ ስቴቭ ጆብስ የተናገረውን አንዳንድ ሀሳቦች ልናካፍላቸው ወድናል መቼም አንዳንድ ቤተሰቦቻችን እንደሚሉት ሁሌም ኮሮና ኮሮና ይባላል ነገር ግን ደግሞ እባካችሁን አሰልችቶናል ለየት ያለ ነገር ደግሞ አንዳንድ መረጃዎችን ብታካፍሉን ያላችሁት ነገር እንዳለ ስለምናውቅ ነው ይህንን ነገር ወደ እናንተ ልናካፍላቸው ሲወደን ነው መስራጭ ስቲቭ ጆብስ ሲሞት ኩባንያው 700 ቢሊዮን ዶላር ይገመት ነበር ይላል ያገኘውት መረጃ በታሪክ ሀብታሙ ኩባንያ ነበረ ስቴቭ ከመሞቱ ከጥቂት ቀናት በፊት ስለ ህይወት ትርጉም ትንሽ ማስታወሻ ጥሎልን አልፏል ልብ በሉ የኛ ቲዩብ ወዳጆቻችን ስለ ህይወት ትርጉም ምን ማለት እንደሆነ ልብ በሉ በህይወቴ በቢዝነስ ረገድ የስኬት ጫፍ ላይ ደርሻ አለው በሌሎች አይን ከኔ የበለጠ ለስኬት ተምሳሌትነት የሚመረጥ ሰው የለም የሚል ተናግሯል ሌላኛው ደግሞ ከማስታወሻው ገጽ ላይ ያገኘ ነው ነገር ግን ከስራ ባሻገር በህይወቴ ብዙ ደስታ አልነበረኝም ሀብታምነት የተለማመድኩት የህይወቴ አካል ከመሆን ያለፈ ትርጉም አልነበረው። ሌላው የተናገረው ቃል ደግሞ በዚች ታሜ አልጋይ ላይ በዋልኩበት ቅጽበት በመላው ህይወቴ የተቀበልኩት ሽልማትና ያገኘው ሀብት ሞት እየቀረበኝ በመጣ ቁጥር ትርጉም የለሽ ሆኖብኛል ብሎ ተናግሯል ሌላው የተናገረው ደግሞ በጨለማው ውስጥ የህክምና መርጃ መሳሪያዎችን አረንጓዴ መብራት አያለው እስም እሰማለው በእያንዳንዷ ሰከንድ የሞት መላእክት ትንፋሹ እየቀረበኝ ሲመጣ ይሰማኛል ሲል ተናግሯል ሌላው የተናገረው ደግሞ አሁን አንድ ነገር ገብቶኛል ነው የሚለው ስቴቭ ጆብስ በንግግሩ በሕይወታችን ሙሉ አጥፍተን የማንጨርሰው ገንዘብ ካገኘን በኋላ ከዚህ ጋር ምንም ግንኙነት የሌላቸውን ሌሎች ዝንባሌዎችን ማዳበር አለብን ሙዚቃ ስነ ጥበብ ወይም መጽሐፍት ሊሆኑ ይችላል የልጅነት ምኞታችንን መከተል ሌላ ነው ወይም የፍቅር ግንኙነት መንፈሳዊነትም አለ ብቻ ለነፍሳችን የሚሆን ጠቃሚ ግን በገንዘብ ሊገዛ የማይችል ነገር መሆን አለበት ሲል ተናግሯል ሌላው ገንዘብን ብቻ ማሳደድ ግን በመጨረሻ እንደ ኔ ጠማማ ፍጥረት አድርጎ ያስቀራቸዋል ይላል ስቴቭ ጆብስ እዚህ ጋር የኛ ቲዩብ ወዳጆቻችን ልብ በሉልን በተለይ በአሁኑ ሰዓት በሀገራችን እየተከሰተ ያለው የኮሮና ቫይረስ ገንዘብ ያላቸው በገንዘባቸው እየደገፉ ያሉ እንዳለ ሆነው ነገር ግን አብዛኛው ባለሀብቶች አሁንም የገንዘብ ድጋፋቸው ወደ ኋላ እንደቀረ አንዳንድ መረጃዎች እየጠቆሙ ይገኛሉ ሁላችንም ልናስብበት ይገባል እያያንዳንዳችን ገንዘብ ለማህበረሰቡ ማድረስ የሚገባን ያህል ግን እየደረሰ እንዳልሆነ ለመረዳት ችለናል አሁንም የበለጠ ተጠናክሮ መቀጠል አለበት አሁንም መተሳሰብ አሁንም መደጋገፍ አሁንም መተጋገዝ ያለብን ይመስለኛል ይህ ጉዳይ የስቲቭ ጆብስ አባባል በድጋሜ እደግምላቸዋለሁ ገንዘብን ብቻ ማሳደድ ግን በመጨረሻ እንደኔ ጠማማ ፍጥረት አድርጎ ያስቀራቸዋል ምናልባት ስቴቭ ጆብስ ይህን ይናገር እንጂ እኛም አንድ እምነት አለን ገንዘብ ደስታን የሚገዛ እንዳልሆነ አሁን አሁን በሀገራችን ላይ እየተከሰተ ያለው የኮሮና ቫይረስ ስርጭት እየተስፋፋ ባለበት ሰዓት ላይ ሁሉም ባለ ሀብት ያገባኛል ይመለከተኛል በሚል ስር ነቀል ለውጥ ለማምጣት ትግል ይጠይቃል አንዳንድ ባለ ሀብቶች እያደርጉ ያሉትን ሳናድንቅ አናልፍም አሁንም ግን ዝምታን በዝምታ ውስጥ ራሳቸውን ከተው እየኖሩ ያሉ ሰዎች ደግሞ እንዳሉ መዘንጋት የለብንም ሌላው የስቴቭ ጆብስ ንግግር እግዚአብሔር ስሜትን የሰጠን ፍቅርን እንድናጣጥም እንጂ ገንዘብ በሚፈጥርብን የውሸት ስሜት ተታለን እንድንቀር አይደለም የሚለው ቃሉ እጅግ በጣም አስገራሚ ነው እንግዲህ ልብ በሉ እግዚአብሔር ስሜትን የሰጠ ፍቅር እንድናጣጥም እንጂ ገንዘብ በሚፈጥርበትን የውሸት ስሜት ተታለን እንድንቀር አይደለም የሚለው አባባል ሁላችንም በአእምሯችን ውስጥ ልንስለውና ልናስቀምጠው የሚገባን ይመስለኛል ሕይወቴን በሙሉ ካከማችሁት ግዙፍ ሀብት ውስጥ አንዲት ሳንቲም እንኳን ይዤ መሄድ አልችልም ከኔ ጋር ልወስደው የምችለው ብቸኛ ነገር በፍቅር የቀለሙ ትዝታዎች ብቻ ነው ዱሎ የተናገረውንም ልብ ማለት ይገባናል እኛ አሁን ላይ ያለው ችግር እርስ በራሳችን መደጋገፍና መተጋገዛችን ለይስሙላና ለታይታ ብቻ እንዳይሆን ስጋት አለኝ ይህ ነገር ልናስብበት የሚገባው አሁን ላይ ነው እጅግ በጣም የኮሮና ቫይረስ በሀገራችን አንድ ሁለት ሶስት እያለ ተጠቂዎቹ እየጨመሩ እንደሆን እያየን ያለ ነው ነገር ግን ደግሞ የሞት ብዛት አራት መሆን ደግሞ እንዳንዘነጋ አሁን አሁን የኮሮና ቫይረስ ስርጭቱን እየተስፋፋ ባለበት ሰዓት ላይ ሁላችንም ከራሳችን ጋር ሆነን ብቻ ሳይሆን ለሌሎች ወገኖቻችንም እያሰብን እየተሳሰብና እየተጋገዝን እየተደጋገፈና እየተሞላላን ከሆነ ይህን ችግር ማለፍ የማንችልበት ምንም ምክንያት አይኖርም ለዚህ ነው ስቲቭ ጆብስ የተናገረው ንግግር ህይወቴን በሙሉ ካከማችሁት ግዙፍ ሀብት ውስጥ አንዲት ሳንቲም እንኳን ይዤ መሄድ አልችልም ያለው እንግዲህ ሁላችንም ገንዘብ ሊኖረን ይችላል ገንዘቡን ይዘነው ከተቀመጥነው ግን ሌላ ስህተት ነው ገንዘብ ያለን ሰው ገንዘብ ለሌላቸው አቅም የሌላቸው ለአቅማቸው ድጋፍ ልንሰጣቸው የሚገባ ወቅት አሁን ነው ብለን እናምናለን ያ ነው እውነተኛ ሀብታችሁ የማይከዳችሁ ወዳጃችሁ በሄዳችሁበት ሁሉም ብርሃንና ጥንካሬ ይሆናችኋል ብሎም ተናግሯል ስቴቭ ጆብስ በዓለም ላይ ውዱ አልጋም የህመምተኛ አልጋ ነው አንድ ሰው መኪና እንዲነድል እንዲነዳላችሁ ስራም እንዲሰራላችሁ ልትቀጥሩ ትችላላችሁ የእናንተ ህመም ግን ማንም ሊሸከምላችሁ አይችልም ሌላው ስቲቭ ጆብስ የተናገረው ቁሳዊ ነገሮች ሁሉ ቢጠፉ ሊተኩ ይችላሉ አንድ ነገር ግን ከጠፋ ዳግም አይገኝም እሱም ህይወት ነው እኛም ለማይመለሰው ህይወታችን ሁላችንም ተረባርበን የዚህን የኮሮና ቫይረስ ስርጭትን ለመክታት ሁላችንም መረባረብ ይገባናል እርግጥ ነው ይህ ርብርቦሽ በሀገር ውስጥም በውጭ ዓለም ላይ እየተደረገ እንዳለ እናቃለን ነገር ግን ጥቂቶችን ብቻ እያሞካሸን ስለ ብዙሃኑ ማውራት ሳንችል ከቀረን ደግሞ ሌላ ችግር ስለሆነ ነው ደጋግመን ከስቴቭ ጆብስ ህይወት ጋር እያገናኘን እየነገር ናችሁ የምንገኘው ቁሳዊ ነገሮች ሁሉ ቢጠፉ ሊተኩ ይችላሉ አንድ ነገር ግን ከጠፋ ዳግም አይገኝም ለዛውም ህይወት ነው ነው ይተላል ያለው አሁን በህይወታችን የትኛውም ደረጃ ላይ ብንሆን መጋረጃው የሚጋረድበት ቀን ይመጣልም ያለው ስቲቭ ጆብስ ሌላው ንግግሩ ነው ከውዳይ ዘመዶቻችሁ ጋር ፍቅርን ተጋሩ ራሳችሁን ተንከባከቡ ለጓደኞቻችሁ ዋጋ ስጡ ብሏል ስቲቭ ጆብስ በመጨረሻ ህይወቱ ላይ እንግዲህ ይህ ሁሉ ስንል ምክንያት አለን ስቲቭ ጆብስ እያንዳንዳችንን ህይወት ስለሚነቃ ብለን ነው ይህንን ወደ እናንተ እንድናቀርብ እየተገደድ ነው ሁላችንም በአሁኑ ወስጥ ልንተሳሰብበት ልንደጋግፍበት የሚገባ በቅጥ ላይ ወቅት ላይ ያለ ነው ህይወት በዚህ ችግር ላይ ደግሞ ባለንበት ሰዓት ላይ ሁላችንም ከዘመዶቻችን ከጓደኞቻችን ጋር ፍቅርን በመጋራት በመተሳሰብና በመደጋገፍ ይህንን ችግር እንዴት ማለፍ እንዳለብን መተሳሰብ ያለብን ፍርሃታችንን ማራቅ ይገባናል ማድረግ የሚገባንን ነገር እያደረግን እንዳልሆነ የጤና ሚኒስቴር በየጊዜው መረጃ እያወጣ ነው ሁሉም እያወቀ እንዳላወቀም እየሰማም እንዳልሰማ ነው በቤታችሁ ተቀመጡ እጃችሁን ታጠቡ ብዙ መልክቶችም እየደረሱ ነው ያሉት ነገር ግን የአዲስ አበባ የኢትዮጵያ ነዋሪ ይህንን እያደረገ አይደለም አሁንም ሁላችንም ወደ ራሳችን እንመለስ ፈጣሪ ከዚህ አድጋ ሰውሮን በአዲስ ህይወትና እንደገና ህይወታችን የሚቀጥልበትን ቀን እንናፍቃለን ይህን ሁሉ ለማድረግ ደግሞ የሁላችንም ርብርቦሽ ይሁን ሰላም ለእናንተ ይሁን